ይዞኝ ወደ ሰላም ሰላም ናይሮቢ ድረስ የመጣው በፕሌን አለች። ከዛ ወደ አስፋ ድረስ ነው ተመልሶ የሄደው ነው የምትለው። እንደዚህ አይነት ቢዝነስ የሚሰሩ ብዙዎች አሉ። ስለዚህ እንግዲህ ያው እኔ ታለየው ግን አሁን በቃ ተርብ ያለው ስትለው ያው የለኝም እኔ ልጆች ላሳድግበት እኔ ገንዘብ የለኝም አላት ማለት ነው። እና በጣም ተቸግር አሁን እንግዲህ ያለችው ኬንያ ነው ማለት ነው። ስለዚህ ኬዜ ማታየም ታይባል ሄድም ይችላለሁ። ያንን በእምነት የመጣሁት ግን ያጎቴም ልጅ ከነዛ አንድ ኢትዮጵያዊት ወደ አንድ ኢትዮጵያዊት ኢትዮጵያ ላይ ከባሏ ስላልተስማማች ወደ እሱ መግባት አልፈልግም ስላልተስማማች መፍትሄ ሆነኛል ብላ ወደ ኬንያ ሄደች ማለት ነው። ወደ ኬንያ ሄደችው በ80,000 ብር በመክፈል ማለት ነው። ሰማኔ ሽብር ከፍላን ሄደችው እና ብዙ ጊዜ ብዙ ኢትዮጵያን ነው የሚሸወደው። በሬሽቶም ይሄዳል ሁለት ሶስት በሬሽቶም ይሄዳል ካናዳ ይሄዳለው ብላ ነው የሄደችው። ስለዚህ ስለሷ ማውራት ስለፈለኩ ነው። እቺን አይደለችም ልጅቷ ሌላ ሰው ነው ተቀብሎ ነው እና አንድ ደላላ ነው ተብ የተባለ ሰው ነው እንግዲህ ያን ብር ከፍዬ ይዞኝ ወደ ናይሮቢ ድረስ የመጣው በፕሌን አለች። ኦኬ ወደ ናይሮቢ ድረስ የመጣው ቤተሰቧ ነው ያገናኛት። ስለዚህ ብዙ ሰው ስለሚሸወድ ወደ ኬንያ ለመሄድ ምንድን ነው የሚያስፈልገው ያንን ለማውራት ነው። ኦኬ ኬንያ ለመሄድ ምንድን ነው የሚያስፈልገው ነው። ብዙ ሰው ወደ ኬንያ ይሄዳል። ኬንያ ሄዶ ልክ ካናዳ ይሄዳል ይባላል። ከኬንያ በስደተኛ ወደ ካናዳ ብዙ ሰው ሄደዋል ይኬዳል። ግን ስንት ጊዜ ነው የምትቆየው እዛ? በጣም ብዙ ጊዜ ነው የምትቆየው። 5 ዓመት የሚቆይ አለ። 5 ዓመት ስደተኛ ሆኖ ስደተኛ ካምፕ ላይ ማለት ነው። 5 ዓመት ሀገር ላይ ብትሰራበት ልትቀየር ትችላለህ። 5 ዓመት 20 ዓመት ይቆያል። በ3 ዓመት ሚሳካለት አለ። በስደተኛ ነው የምትሄደው። ያ መንግስት እንደዚህ ያደረገ መንግስት እንደዚህ ያደረገ ታስሬ ነበር እንደዚህ ሆንኩ መንግስት እንደዚህ ከሰሰኝ ምናምን ምናምን ብለህ ነው የምትሄደው። ስለዚህ ያው ወደዛ ስትሄድ ብዙ ሰው አይሳካለትም፣ የሚበዛው አይሳካለትም፣ የተወሰነ ይሳካለታል። ግን ሰው በተፈጥሯችን ሀበሻ የተሳካለት ነው የምናየው እንጂ ያልተሳካለት አናይም። ያልተሳካለትም አይታይንም ማለት ነው። ሁልጊዜ የተሳካለት ብቻ ነው የምናየው። ሁለተኛ የምንከፍለው ብር በጣም እውነት ለመናገር በጣም ያውቃሉ የምትላቸውም ተሸውዶ ሲመጡ ታያለ። የማያውቅ ደግሞ ከገጠር የመጡ ሰዎች ሲሸወዱ ታያለህ። ብዙ አይነት ሰው ነው የሚሸወደው። የሚሸወደው ለምንድነው? ኬንያ ሂጄ ካናዳ ሄዳለሁ፣ ኬንያ ሂጄ አሁን ካናዳ ካናዳ ነው የሚባል ድሮ አሜሪካ ነበር፣ ግን ይካሄዳል ወይ ነው። መካሄድ ይካሄዳል፣ የተወሰኑ ሰዎች ይሄዳሉ፣ ግን የሚባለውን ያክል አይደለም። በጣም 20 ዓመት ኬንያ በስደተኛ ተቀምጦ ያልሄደ አለ። እንደዚህ ቤተሰብ ያለው ደግሞ ብር ደግሞ የትም ይሰራል። ያው ቤተሰብ ያለው አሁን ካናዳ ያለው 5 ሰው ቤተሰብ ቢኖረው የስደተኛ ብትመዘገብ፣ ያው ስደተኛ እንደዚህ መንግስት እንደዚህ ያደርገ ምናምን ምናምን ትላለ፣ ኢንተርቪ ታደርጋለ። ያው ኢንተርቪ ለማድረግ ራሱ አሁን በጣም ረጅም ነው የሚቆጥሩ። ያ ኢንተርቪ ለማድረግ ራሱ እስከ 2 ዓመት ትቀጥላለህ። ምንድን ነው የምታደርገው በ2 ዓመት? ኬንያ እንደዚህ ስራ እንደፈለክ የሚገኝበት ሀገር አይደለም። እንደፈለክ ስራ የሚገኝበት ሀገር አይደለም። እንደ ሌላ ሀገሮች አይደለም። ከኛ ሀገር ይሻላል፣ ግን ስራ ለእኛ የሚሆን ስራ የለም። ሰዎቹ በጣም ሰራተኞች ናቸው። ከእነሱ የሚያልፍ ስራ አይደለም። እኛ ደግሞ የስራ ልምዳችን በጣም ዝቅተኛ ነው ከኬንያዎች ጋር ሲወዳደር። የሀበሻ የስራ ልምድ በጣም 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 ደግሞ አለ በጣም ዝቅተኛ ነው። ኬንያዎች በጣም ሰራተኛ ናቸው። ሁለተኛ
ከኛ የተሻለ ጭንቅላት አላችሁ። የኛ ትንሽ ጭንቅላት አለን፣ ትንሽ ወሬ ደግሞ አለን። በጣም አፋችን ስናወራ አልተገዛንም፣ ምን አላልንም፣ ምንም አላልንም ወሬ ብቻ ነው የኛ ሰው እንጂ ኬንያዎች ይወልጡናል በብለጥ። ስለዚህ ኬንያ ስትሄድ ምንድን ነው የሚያስፈልግ ነው? ኬንያ ለሚሄድ የሚያስፈልግ ፓስፖርት ነው። ፓስፖርትና አየር ትኬት ብቻ ነው የሚያስፈልግ። ደግሞ አለው አየር ትኬት ትገዛለህ። ልክ በቀሌ እንደምትሄድ፣ ፕሌን ቆርጠህ እንደምትሄድ፣ አክሱም እንደምትሄድ፣ ጎንደር እንደምትሄድ፣ ላሊበላ እንደምትሄድ፣ ኦሮሚያ እንደምትሄድ፣ ልክ እንደዛ ፓስፖርት ብቻ ነው የሚያስፈልግ። ፓስፖርትና ፓስፖርት ብቻ ነው የሚያስፈልግ። ከፓስፖርት ውጪ የሚያስፈልግህ ሆቴል ኦንላይን ቡክ ማድረግ ትችላለህ፣ ወይ ደግሞ የሆነ ሰው የሚቀበልህ የት ነው የምትሄደው ምናምን ምናምን ሊልህ ይችላሉ። ሰው የሚቀበልህ እንትን አይቀበለኛል ብለህ አንድ ስልክ የአንድ ሰው ስልክ ካለ መሄድ ትችላለህ። ብር አያስፈልግህም። ብር አያስፈልግህም ስልህ 80,000 ብር ነው ከፍላችን ልጅ የሄደችው። 80,000 ብር 80,000 ብር የሚያስፈልገው ትኬት ስንት ነው? ትኬት አሁን ዶርሶ መርስ ትኬት መቁረጥ አለብህ። ዋን ዌይ ኮን አይቀበለውም። ዶርሶ መርስ ትኬት መቁረጥ አለብህ። የሆቴል ደግሞ የአንድ ቀን የሁለት ቀን እንትን ቡክ ያደረገው ካሳያቸው ማንኛው ሰው መሄድ ይችላል፣ ተነስቶ መሄድ ይችላል። በቦርደር ብትሄድ በቦርደር ኬክ በ1,000 ብር በ1,000 እና በ2,000 ብር ኬንያ ትገባለህ። በ2,000 ብር ማለት ነው። በኢትዮጵያ 2,000 ብር ኬንያ መግባት ይችላለበት። በባስ ከሆነ ማለት ነው። ሞያሌ ታድራለህ። ከሞያሌ እንትን ትላለህ። አሁን አዲስ ዶክተር አብይ ከመጣ በኋላ የተቀየረ ነገር ቢኖር የስራ ልምድ ይለዋል። የስራ ልምድ እንደዚህ የሰለጠንከው የቤት ሰራተኛ የሰለጠንከው የሆነ ነገር የሰለጠንከው ነገር የኛ እንትን ማለት ነው የኛ ኤርፖርት ይጠይቃል። ያንን ወረቀት ይዘህ ከሄድክ ማንም አይጠይቅም። ፓስፖርት አይቶ ምንም እንትን ማለት የለውም። እስከ 6 ወር ኬንያ መቆየት ትችላለህ። እዛ ደግሞ ስደተኛ ሆናለሁ ብለህ የምትቆይ ከሆነ ደግሞ የሚመችህ ከሆነ ደግሞ ሀበሻ ሞልተዋል። የሀበሻ ቤተክርስቲያን አለ። የሀበሻ ቤተክርስቲያን አለ ያያ የሚባለው አካባቢ። ያያ ደግሞ አለው ያያ የሚባለው አካባቢ የሀበሻ ቤተክርስቲያን አለ። የኦርቶዶክስ ቤተክርስቲያን አለ። ሀበሻ የሚባል ሬስቶራንት አለ። እዛ ሄደ ሰው ማግኘት ይችላል። ሀበሻ አለ። የተለያዩ ሬስቶራንቶች አሉ። ሀበሻ ሞልተዋል። እስሊ በሚባለው አካባቢ ኬርክ ደግሞ በብዛት ሀበሻ ይገኛል። ኑሮም እዛ እስል የሚባለው አካባቢ ኑሮም ራሱ ቅናሽ ነው። ግን ብዙ ሰው በእናታችሁ 100,000 ብር ያወጣሉ። 100,000 ብር አውጥቶ ኬንያ ይሄዳል። እዛ ከሄደ በኋላ ተሸግሮ መሳፈሪያ አጥቶ ሳውዝ አፍሪካ እንሄዳለን ብሎ በአት ሀበሻ ነው የሚመጣው። ሰው ጠይቁ። ካናዳ ኬንያ ይሄድ ካናዳ የሚኬድ ከሆነ የኢትዮጵያ ሕዝብ በሙሉ አይሄድም እንዴ? እናንተ ምን ነካችሁ? ኬንያ ይሄድክ ካናዳ በአንድ ወር የሚኬድ ከሆነ እንዴት ነው? አሁን እች ልጅ የምትለው ኬንያ በአንድ ወር ይሳካልሻል፣ የልጅ ማሳደግ ትሆኛለች። ቤተሰብ አሉ እንደዛ ያላት የሆነ የቅርብ ቤተሰብ የሆነ ነው እንደዛ ያደረጋል። ስለዚህ በጣም በጣም እንትን ነው። የቅርብ ቤተሰብ ነው ደግሞ እንደዛ የሚያደርገው በብዛት። ምንም እኔ ኬንያ 4 ዓመት ኖር ያለው በጣም በጣም ሀበሻ ነው እንደዛ የሚያሰቃየው ሰው። ሀበሻ የራሳችን ሰው ነው እንደዛ የሚያሰቃየው። ከቻላችሁ ሸር አድርጉት፣ ካልተመቻችሁ አታርጉ። ግን ኬንያ ለሚሄድ የሚያስፈልገው ፓስፖርትና አየር ቲኬት ብቻ ነው። ከዛ ደግሞ ብታድርበት ሆቴል አሁን ልጅቷ እንዳለችው ለአንድ ቀን $50 ትከፍላለች። ሆቴል $50 በኬንያ ደረጃ $50 ከከፈልክ ከሸራተን በላይ ነው የምታድረው። ሆቴላቸው በጣም ርካሽ ነው። የኬንያ ቤት ተከራይተ የምትኖር ከሆነ 5,000 በእነሱ ማለት ነው። 5,000 ማለት $50 ማለት ነው። በወር ሙቀት ትቻለች $50 $50 ግን ይች ልጅ ለስንት ጊዜ ነው የሚቀበሏት? ያለ በጣም ያሳዝናል። ለአንድ ቀን $50 ነው የሚያስከፍሏት። እኔ ኬንያ ላይ ነበርኩ፣ ጸጉር ቤት ነበረ እና እንደዛ ከኤርትራ የመጡ ሰዎች አጋጥሞኛል። እነሱም ልክ እንደ የእነሱ እንትን ከኤርትራ የመጡ $50 ሲከፍሉ ነበር።
ለምን ይሆናል? 50 ዶላር ለህክምና ነበር የምትነሱ። እቺ ልጅም ትንሽም ያመሳሰለው እነሱ ለህክምና ነበር የመጡት። ከዛ ግን እነሱ ነቃ ያሉ ስለነበሩ እንደዛ ጸጉር ቤት ምግብ ቤት ምናምን ስለሚሄዱ አወቁ ማለት ነው የሚከፍሉት ዋጋ ፌር እንዳልሆነ አወቁ። ስለዚህ አላሰራዝመው ኬንያ ለሚሄድ የሚያስፈልገው ፓስፖርት የሎ ፊበር እችን ብቻ ወረቀት ማለት ነው። ያችን ብቻ ወረቀት ደግሞ አዲስ አበባ በስንት ነው የምትወጣው? በ10 ብርና 20 ብር ነው የምትወጣው። ለሱ ራሱ ማት ብር ነው ሰው የሚከፍለው። 10 ብርና 20 ብር ነው የምትወጣው። ጥቁር አንበሳ ጋር ሄደ ጥቁር አንበሳ ወዲያው ነው የሚሰጡት። ከተባለ ይሰጣል ወዲያው። ለሱ ራሱ ማት ብር ነው የሚከፍለው ሰው በጣም ብዙ ብር ነው የሚከፍለው። ስለዚህ ራሳችን ለራሳችን አንዘራረፍ። ከሁሉም ከድሃ በጣም ከተቸገረ ሰው አንዝረፍ። በጣም የሚያስጠላው ከድሃ በጣም የድሃ ከሆነ ሰው መዝረፍ በጣም አስነዋሪ ነው። በእናታችሁ ከቤተሰባችሁ ነገ ታዩታላችሁ። ያንን ቤተሰብ ነገ እኮ ይታያል፣ ታገኙታላችሁ። እንዴ ምንድን ነው? ስለዚህ ያንን ቪዲዮ ሸጋር ነው። ብዙ ታሪክ ካለ 5-6 አመት ቆየ በኋላ ምን ይጀምርልሰለ የቴዲ አፍሮ ዘፈን ነው። 5 አመት ስትቆይ ሁሉም ጓደኛን ካንተ የተሻለ ሆኖ ነው የሚቆይ። አዲስ አበባ ላይ ግን አዲስ አበባ ላይ ደግሞ አንተ ያለህ ምናምን ነው የሚወጣው። ምን አይደለም። ስለዚህ መልካም ቀን ይሁንላችሁ። እንግዲህ ኢንፎርሜሽኑ ከቻላችሁ ሼር አድርጋችሁ እንትን አድርጉት። መልካም ቀን።